Salam to Nicel and Temel Kacho Church in Washington, D.C. Akuru Salam Tachin Nakarbalan, Zeno Chinji Karbiallo, Masemakuning. Alamakafu, yes, by Mertita Mogash Digit Amnesty International, Bemetoch, Miko Taruzigoch, Be Asikakunita Magrelachon, Aragagichalosil. Maglech out, my cadra, but Sinish Kataman, Yik and Saratinuch, Beslet, Te Wokto Nabasik, Akunita, Techafchefo, Magdalachon, Dirjutum, Be Photograph, Yetagenu Misluchin, Be Betamukraust, Bemermaram, Maragatun, Astauquan. Amnesty International, Cafetania Cotrello, Salamawiso, Wuchibe Asik Akigliam, Yotachon Atewal, Kamalet Yalefem, Be Cotter. Alaska metam Abzanyu Chuas Krenuch, Bemakadra Katama, Mahal, Ketopia, Nigdiban Katagav, Tekolilo, and Demiginu, Yegelezo, Amnesty International, Griyo, Katafas Abbat Elet, Bemagstum, Betelayu, Yekatama Akavavuch, Yuder Duku Askrenuch, Metaita Chongelswan. Ketch of Chafo, Yamelutin, and Nagar Kuello, Amnesty International, Griyo, Bebilawam, Bukuncharana, Messel. Yes, let Messarioj, Mephas Amun Amnesty, Caterfas Amobast and Nobanamuam, Maragatun, Astauquan. Amnesty, Grillon, Yefas Amunakal, Legizo, Maragat by Chalem, Besbawi, Wiyani Harnet Grain. Huat, Amakainet, Yetafas Amamunun, Messacrochun, Wabi, Adrugal Swan. Cafederalu, Mengustit or Shimfet Kagat Amobala. Yehuat or Yefesamo as Sek Akitagbar Monon, Yain Miscruching, Negronial Blual, Amnesty International. Ethiopia, Yahagir Makalakas Ravit Shiraro Kataman, Sikota Terberg, Nabach Kani, Tegadu, Yamakalakas Ravit Avalat, Tagain Toler, Kanachonono, Jina Gracho, Yefit Intas Ravit Tegadut, Yamakalakas Ravit Avalat, Kutracho, Yevazamunun, Meredat, Techulan, Yamakalakas Ravitun, Jig Yaskota, Yudergit, Asfalagu, Ermijam, and Dias Catelius Ravitu, Azajoch, Bemaragatsra, Misratachon, Meredatum. Techulan Behuat Hailo, Chichikanir Mjeto Serbacho, Yetupia, Imakalaka Saravit Avalat, Yek Abersin Sratum, Be Saravitu, Besharo Katama, Bekaber Mefatsamun, Le Mauk, Techulan, the Climate Minister, Abi Ahmed, Ye Besaravit Avalatlai, Yetfasamo, Yechikani Tagbar, Alamau, Ethiopia in Netten, Mesberndona Merkto, Ethiopia in Netten, Ken Almazu, Yet and a Kerabamono, Alamacho, Altesakam, and the Maisakam, Be Mabra Mediacho. ማረጋገጣቸው ታውቋል የዚህ የጭካኔ ተግባር ሌላኛው ዓላማ ህዝብና ሰራዊቱን በማስቆጣት ለበቀል እንዲነሳ ማድረግ መሆኑን ጠቅላይ ሚኒስትሩ ገልጸው በልበ ሰፊው ህዝብና ሰራዊቱ ይህ የማይሆን መሆኑን አልተገነዘቡትም ሰላም አልተመለሰም ሲሉም ገልጸዋል በየስፍራው ከዚህ የከፋ ጭካኔ ድርጊት ሊያጋጥም እንደሚችል ገልጸው ሙቲዘን አንሞትም መፍጠን ነበረብን ብሏል ጠቅላይ ሚኒስትር Abiy Ahmed. Be Hager Kedet, Be Sabawi Mepit Set, Gamangistavina Sratun, Bail Lemanadena, Beliluch, Wangeloch, Tetarum, General Mokonenoch, Ye Police Commissioner Roch, Cafetania Bal Sultanat, Ye Kis Mazaja, Te Korata Bachom. ተጠርጣሪዎቹ መቀመጫውን ትግራይ ክልል ካደረገው ህዋት ከተባለ ድርጅት ከፍተኛ አመራሮች ተልኮ በመቀበል በጦር ውስጥ ሌሎችን በማደራጀት ጥቅምት 24 ቀን 2013 ዓ.ም ምረት ያገር መከላከያ ሰራዊት የሰሜን እዝ የሬዲዮ ግንኙነት በማቋረጥ ሰራዊቱ እርስ በርሱ እንዳይገናኝ እና ራሱን እንዳይከላከል በማድረግ በጦሩ ላይ ከፍተኛ ጥቃት እንዲደርስ የሞት ያካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም በማድረግ ወንጀሎች የተጠረጠሩ ናቸው Salasaulet, Kafetanya, General Mokunnoj, Silsa Arat, Yewat Srasfas Amikomitabalat, Makalai Komitabalat, Yek Admo Amraruj, Besam Zilzracho, Tatakso, Bagger Kedet, Chamro Betela Yuanjeroj, Tatarterono, Yekas, Werekat, Yetakorat Abachom, Sisagina, Tachamarello.
ተጠርጣሪዎቹ መንግስትና ህዝብ የሰጣቸውን ኃላፊነት ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው ህወሓት ከተባለ ጸረ ሰላምና ጸረ ህዝብ ከሆነ ከፍተኛ አመራሮች ተልኮ በመቀበል በጦሩስ ሌሎችን በማደራጀት ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ሰራዊትን የሰሜን እዝ ሬዲዮ ግንኙነት በማቋረጥ ሰራዊቱ እርስ በርስ እንዳይገናኝና ራሳቸውን እንዳይከላከሉ በማድረግ በጦሩ ላይ ከፍተኛ የሆነ ጥቃት እንዲደርስ የሞት ያካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም በማድረግና ሀገሪቱን ከውስጥ ናከውጭ የሚቀጣበትን ጥቃት እንዳትከላከልና የሰሜን እዝ ጦር እንዲፈርስ ለማድረግ በተቀናጀ መልኩ ጥቃት በመፈጸም እንዲሁም ኦነግ ሸኔ ከተባለ ጸረ ሰላም ኃይሎችና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት በተለያዩ ክልሎች ሃይማኖትና ብሔርን ሽፋን በማድረግ ብሔርን ከብሔር በማጋጨት ሀገርን ለመበተን ሁከትና ብጥብጥ እንዲፈጠር በማድረግ የሀገር መከላከያ ሰራዊት አባላትን ንጹሃን ዜጎች እንዲገደሉና ያካል ጉዳት እንዲደርስ እንዲሁም በንብረት ላይ ከባድ ጉዳት በማድረስ ህዝብ በመንግስት ላይ አመኔታ እንዳይኖረው ከፍተኛ አስተዋጽኦ በማድረግ የመከላከያ ኃይል ላይ ጉዳት በማድረስ ወንጀል በሀገር ክደት ወንጀልና ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል የተጠረጠሩ ተጠርጣሪዎች አንደኛ ሌተና ጀነራል ተደሰ ወረደ ተስፋይ፣ ሁለተኛ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ተስፋይ፣ ሶስተኛ ሜጀር ጀነራል ብርሃነ ነጋሽ በየነ፣ አራተኛ ብርጋዴር ጀነራል ኃይለ ስላሴ ግርማይ፣ አምስተኛ ብርጋዴር ጀነራል ምግበ ኃይለ ወልደ አረጋይ፣ ስድስተኛ ሜጀር ጀነራል ኢብራሂም አብዱል ጀሊል፣ ሰባተኛ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም፣ ስምንተኛ ሜጀር ጀነራል ገብረ አድሃነ ወልደ ዘጉ፣ ዘጠነኛ ሜጀር ጀነራል ገብረ መስቀል ገብረ ዮሐንስ፣ አስረኛ ብርጋዴር ጀነራል አብርሃ ተስፋይ በርሄ፣ 11ኛ ብርጋዴር ጀነራል ፍሳ በየነ፣ 12ኛ ሜጀር ጀነራል ህንጻ ወልደ ጊዮርጊስ ዮሐንስ፣ 13ኛ ብርጋዴር ጀነራል ሐለፎም ዓለም ወልደ ማርያም፣ 14ኛ ብርጋዴር ጀነራል ገብረ መስቀል ገብረ እግዚአብሔር፣ 15ኛ ብርጋዴር ጀነራል ተክለ ብርሃን ወልደ አረጋይ፣ 16ኛ ሜጀር ጀነራል አታክልቲ በርሄ ገብረ ማርያም፣ 17ኛ ኮሚሽነር መኮንን ካሳይ ገብረ መስቀል፣ 18ኛ ምክትል ኮሚሽነር መንግስት አረጋዊ፣ 19ኛ ኮሎኔል ጌታቸው ኪሮስ፣ 20ኛ ምክትል ኮሚሽነር ግርማ የከበደ ወይንም ማንጁስ የፌደራል ፖሊስ ወንጀል ምርመራ መከላከል ዘልፍ ኃላፊ የነበሩ፣ 21ኛ ምክትል ኮሚሽነር ተክላይ ጻሐየ የፌደራል ፖሊስ ወንጀል መከላከል ዘልፍ ኃላፊ የነበረ፣ 22 ኮማንደር ንጉስ ወልደ ገብርኤል የትግራይ ልዩ ኃይል ፖሊስ ኃላፊ፣ 23ኛ ኮማንደር ገብረስላሴ የታፈረ የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 24 ኮማንደር ፍስሐ ተክለማርያም የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 25 ኮማንደር ተስፋዬ ገብረ ኪዳን የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 26ኛ ሜጀር ጀነራል ገብረ መድን ፍቃዱ ኃይሉ በቁጥጥር ስር የዋለ፣ 27ኛ ሜጀር ጀነራል የርዳው ገብረ መድን ገብረ ጻዲቅ በቁጥጥር ስር የዋለ፣ 28 ብርጋዴር ጀነራል ገብረ ህይወት ሲሲኖስ ገብሩ በቁጥጥር ስር የዋለ፣ 29 ብርጋዴር ጀነራል ኢንሶ አጃጆ አራሾ በቁጥጥር ስር የዋለ፣ ብርጋዴር ጀነራል ፍሳ ገብረ ስላሴ በቁጥጥር ስር የዋለ፣ ኮሎኔል ደሳለኛ አበበ በቁጥጥር ስር የዋለ፣ ኮሎኔል ኢያሱ ነጋሽ በቁጥጥር ስር የዋለ። በሀገርስ መከላከያ ስራይት ላይ ጥቃት እንዲፈጸም ተልኮ በመስጠትና የሙስናና የሰብአዊ መብት ጥሰት ወንጀል የፈጸሙ እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል የተጠረጠሩ ተጠርጣሪዎቹ ህወሓት የተባለ ጸረ ሰላም ኃይል አመራር በመሆን በትግራይ ክልል በሚገኘው በሀገር መከላከያ ስራይት ካምፕ ላይ ጥቃት በመፈጸም እንዲሁም ኦነግ ሸኔ ከተባለ የሽብር ቡድንና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት በተለያዩ ክልሎች የሽብር ቡድን በመመልመል ትግራይ ክልል ድረስ በመጥራት ተጠርጣሪዎቹ ህወሓት የተባለ ጸረ ሰላም ኃይል አመራር በመሆን በትግራይ ክልል በሚገኘው የሀገር መከላከያ ስራይት ካምፕ ላይ ጥቃት በመፈጸም እንዲሁም ኦነግ ሸኔ ከተባለ የሽብር ቡድንና በሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ከተለያዩ የሽብር ቡድን በመመልመል ትግራይ ክልል ድረስ በመጥራት ወታደራዊና ፖለቲካዊ ስልጠና በማሰልጠን ተልኮ በመስጠት በተለያዩ ክልሎች የሚኖሩ ብሔረሰቦችን ብሔር ከብሔር በማጋጨት በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ ንጹሃን ዜጎች እንዲገደሉ በአካል በንብረት ላይ ጉዳት በማድረስ ሀገርን ለመበተንና ህዝቡ በመንግስት ላይ አመኔታ እንዳይኖረው ከፍተኛ አስተዋጽኦ በማድረግ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል የተጠረጠሩ አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለተኛ አቶ ጌታቸው ረዳም፣ ሶስተኛ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አራተኛ አቶ አስመላሽ ወልደ ስላሴ፣ አምስተኛ ዶክተር አብርሃም ተከስተ፣ ስድስተኛ ወይዘሮ ኬሪያ ኢብራሂም፣ ሰባተኛ ረዳይ አለፎም፣ 8 አማኑኤል አሰፋ፣ 9 ዶክተር አትንኩት መዝገቡ፣ 10 ኪሮስ ሃጎስ፣ 11 ያለም ጸጋ፣ 12 ሰብለ ካሳይ፣ 13 ጌታቸው አሰፋ፣ 14 ዳንኤል አሰፋ፣ 15 ኢሳያስ ታደሰ፣ 16 ዶክተር አክሊሉ ኃይለ ሚካኤል፣ 17 ዓለም ገብረ ዋህድ፣ 18 ተክላይ ገብረ መድን፣ 19 ዶክተር ኢያሱ በርሄ፣ 20 ዶክተር ረዳይ በርሄ፣ 21 ዶክተር ኪዳነ ማርያም በርሄ፣ 22 ነጋ አሰፋ፣ 23 ሽሻይ መረሳም፣ 24 ዶክተር ገብረ ህይወት ገብረ እግዚአብሔር፣ 25 አጽባህ አረጋዊ፣ 26 ዶክተር ኢንጂነር ሰለሞን ኪዳኔ፣ 27 አዱሽ ዘነበ፣ 28 በርሄ ገብረ ኢየሱስ፣
29 የትባረከ መሐም 30 ዶክተር ገብረመስቀል ካሳይ 31 ዶክተር ፍሳ ሀብተጽዮን 32 ርስክ አለማየሁ 33 ዶክተር አዲስ ዓለም ባለማም 34 ዘነበች ፍሳ 35 ፍራወይኒ ገብረእግዚአብሔር 36 አቶ ስዩም መስፍን 37 አቶ አባይ ጻሃዬ 38 ኢያሱ ተስፋይ 39 ለምለም ሀድጎስ 40 ፕሮፌሰር ክንድያ ገብረህይወት 41 ሀብቱ ኪሮስ 42 በየነ ምክሩ 43 ካሳይ ገብረህይወት 44 ሮፋኤል ሽፈራው 45 ሊያ ካሳም 46 ተወልደ ገብረጻዲቅ 47 ሙሉ ገብረእግዚአብሔር 48 ኪሮስ ግኡሽ 49 ዶክተር አማኑኤል ኃይሌም 50 ደሳለኝ ተፈራም 51 ኢንጂነር አራይ አብርሃሜ 52 አልማዝ ገብረጻዲቅ 53 ሰለሞን ማሾ 54 ተኪው ማሾ 55 ገነት አረፈ 56 ብርክቲ ገብረመድን 57 ዶክተር ሃጎስ ጉደፈይ 58 ዘራ ያስገዶም 59 አሰፋ በላይ 60 አቶ ሸዋንግዛው ገዛሃኝ 61 አጽባሃ ገደይ 62 አቶ ስባት ነጋ 63 አቶ ሴኮ ትረጌታቸው 64 በርሊሁን ተክለብርሃን የፌደራል ከፍተኛ ፍርድ ቤት ዳኛ የነበረ በተያያዘ ዜና በቁጥጥር ስር የሚገኙትም ሆነ የክስ ማዘዣ የተቆረጠባቸው የዋት ባለስልጣናትና ጀነራል መኮንኖች በመደበኛውና በወታደራዊ ፍርድ ቤት ጉዳያቸው ሊታይ እንደሚችል ተገለጸ። በ27 አመታት የስልጣን ዘመናቸው የፈጸሟቸው ወንጀሎችንም እንደሁኔታው በክሱ ሊካተት እንደሚችል ነው አንድ የፌደራል ፖሊስ ከፍተኛ ባለስልጣን ይገልጹት። የፌደራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ ለኢሳት እንደተናገሩት እነዚህ ተጠርጣሪዎች ላይ ከበቂ በላይ ማስረጃዎች ስለሚኖሩ ከተያዙ በኋላ ባስቸኳይ የፍርድ ሂደቶች ጀመራል። ህብረተሰቡ በስምና በፎቶ የታዩትን ተጠርጣሪዎች አካባቢያቸውን ነክቶ በመጠበቅ አጋልጠው እንዲሰጡም ምክትል ኮሚሽነር ዘላለም መንግስቴ ጥሪ አድርገዋል። በተለያዩ በሀገር ላይ በተፈጠረው አጠቃላይ ቀውስ የቡድን እየፈጠረ ያለው አጠቃላይ እንቅስቃሴ ሀገር እንኳን ወደ አልተፈለገ አቅጣጫ የሚወስድ ስርዓት የሚያፈርስና የሚንድ እንቅስቃሴ በመሆኑ ይህ ደግሞ ህግ ባለበት ሀገር በእንደዚህ ሁኔታ መቀጠል ተገቢ ባለመሆኑ ዛሬ የፓርላማውም ያለመከሰስ መብታቸው እንዲነሳ ተደርጎ በተለያዩ ሂደቶች ተጠያቂ የሚያደርግባቸው ሁኔታዎችን በተለይ ከወንጀል የቡድን በተለይ በዋናነት በሀገር ላይ በፈጸረው አጠቃላይ ሀገር የማፍረስ እንቅስቃሴ ተጠያቂ የሚያደርግባቸው ሁኔታዎች ስላሉ የፈጸማቸው ሰብአዊ መብት ጥሰቶችና ሌሎች ከባድ የዝርፊያና የሙስና ወንጀሎች አጠቃላይ ሲታይ ይህ ቡድን ለህግ መቅረብ ያለበት ቡድን በመሆኑ ፓርላማው ያለመከሰስ መብቱን እንዲያነሳልን ባደረግነው ጥያቄ መሰረት ከአቃቤ ህግ ጋር በዚህ መሰረት ዛሬ አቃቤ ህግ አቅርቦ ያለመከሰስ መብታቸው ተነስቷል። በዚህ መሰረት ምርመራው የቀጠለና እነሱ ላይ የመያዣና የማደኛ ትእዛዝ ወጥቷል። በዚህ መሰረት ማንኛውም እነዚህን ሰዎች የትኛውም ቦታ ቢገኙ ለጸጥታ አካላት እንዲተባበር ጥሪ ያደረግንበት እና ለህዝብ በግልጽ ኮሚኒኬት ያደረግንበት ሁኔታ ነው ያለው። ባጭሩ ይሄን ነው የሚመስለው። ኮሚሽነር ዘላለም እንግዲህ የተያዙ አሉ፣ ምናልባት ሁሉም በትግራይ ክልል ይገኛሉ ማለት አይቻልም። የተወሰኑት በአዲስ አበባም ሆነ በተለያየ አካባቢ ሊኖሩ ይችላሉ እና እስካሁንስ በቁጥጥር ስር ይዋሉ አሉ? ልክ ነው። እስካሁን 17 የሚሆኑ ከፍተኛ መኮንኖችን ጨምሮ ቁጥጥር ስር ውለዋል እንጂ በቀጣይም ቀሪዎቹን በቁጥጥር ስር የመዋል ስራ በሁሉም አካባቢዎች ህብረተሰቡን ድጋፍ ለማምለጥም ለመንቀሳቀስም ለመውጣትም የሚሞክሩባቸው በሮች በሙሉ ኢትዮጵያ ባለበት አካባቢ ሁሉ እነዚህ ተፈላጊ ህግ መቅረብ ያለባቸው አካላት በመሆናቸው በዚህ ምክንያት ቀሪዎቹን ደግሞ በቀጣዮቹ ጊዜያት በቁጥጥር ስር እየዋሉ ወደ ህግ የሚቀርቡበት ሁኔታ ነው የሚመቻቸው። ያዙም አሉ፣ ቢቀጥል ነው ስራው። እንግዲህ የክሶቹ አይነት ቀደም ሲል ከገለጿቸው እነዚህ ግለሰቦች በሀገር ክደትና ሌሎች ወንጀሎች ነው የሚፈለጉትና በምን አይነት ክስ ነው እነዚህን ባለስልጣናት የምንጠብቀው? ወታደራዊ አዛዦች በመደበኛው ፍርድ ቤት ነው የሚታየው ጉዳያቸው ወይስ በጦር ፍርድ ቤት ሊሆን ይችላል? ሁለቱም አይነት አካሄድ አለ። በጦር ፍርድ ቤት የሚታይበት ሁኔታም አለ፣ በተወሰነ ደረጃም ደግሞ በሲቪል የኮርት ሂደት ውስጥ መታየት የሚችልበት እድል አለ። እሱ ላይ ምንም ችግር የለም፣ በጋራ ነው እየተሰራ ያለው። ስለዚህ በመዝገቡ ወደ የትኛው ወደ ተሻለ ነው ያስጠይቃል የሚለው ነገር ላይ ምንም ጥርጥር ስለሌለን በሁለቱም መንገድ የሚያስኬድበት የህግ ድጋፍ አለው። ከዛ የሚመለጭ ምንም አይነት ችግር የለም። የህግ ድጋፍ አለን፣ በሁለቱም የሚያስኬደንበት ሁኔታ አለ። ይህን በሚያዋጣን መንገድ አዘጋጅተን በቀጣይ ኮሚኒኬት እናደርጋለን ወደ ችሎት። ዛሬ በምሳሌ የቀረቡት
ሰባቱ ከፍተኛ ጀነራሎች እና ኮሎኔሎች ያሉበት ቡድን በሲቪል ኮርት ነው የተጠየቁት። ዛሬ የ14 ቀን ጊዜ ቀጠሮ ሰጥተናል ፍርድ ቤት። ስለዚህ ሌላዎቹንም በየትኛው ነው የሚለው እየታየ በቀጣይ እንደሂደቱ የሚሄድ ነው። የማስረጃና የመረጃ ችግር የለም። በምንም መንገድ ይሄ ቡድን ባለፉት ጊዜያት ሲፈጽመው የነበረው በርካታ ወንጀሎች ያለበት ቡድን ነው። እዚህ ቡድን ላይ የማስረጃ እጥረት የሚባል ነገር የለም። ስለዚህ የተሻለ ማስረጃ ያለን ይሄ ቡድን ያልፈጸመው ያልሰራው ወንጀል አይነት የለም። ይህን ማስታወቅ የሚችል ማስረጃ ችግር እንደ መንግስት ፖሊስ የምርመራ አካል በዚህ በኩል የማስረጃ እጥረት አለብን የሚል ምንም አይነት ስጋት የለንም። እና ይህንን ግን ቤት ያዋጣል የሚለው በቀጣይም እየታየ ነው ሄደው አሁን በጀመርነው መንገድም እንቀጥላለን። ኦፍኮርስ ሂደቱ ይወስነዋል እንደ የትኛው የተሻለ የተፋጠነ ፍትህ የተፋጠነ ፍርድ ይሰጣል የሚለውን እየታየ የሚሄድበት ሁኔታ ነው ያለው። ስለዚህ ኮሚሽነር ዘላለም ባለፉት 27 ዓመታት በስልጣን ላይ በነበሩ ጊዜ የፈጸሟቸውንም ወንጀሎች ይታያል ማለት ነው? ባለፉት 2 ዓመታት ብቻ አይደለም ማለት ነው? እንግዲህ እሱ እንደ መዝገባ ምርመራ ላይ ያለ ጉዳይ ነው። አሁን እንደምታውቀው ምርመራ ከተጀመረ ሁሉ ነገር ወደ ሚዲያ የሚሰጥበት ሁኔታ እንደምታውቀው የለም። ግን በዚህኛውም በለው ባለፈው በለው ምንም አይነት የማስረጃም የመረጃም ችግር የለብንም። እርግጠኛ ሁኜ የምነግርህ ይህን ብቻ ነው። ሌላው በሂደት ላይ ያለ ሲሆን ከየት ወዴት ነው የሚለው አሁን በዚህ ሰዓት መዝገቡ ምርመራ ላይ የተጀመረ በመሆኑ ለመናገር እንትን ይላልም። ግን በሁንም በየትኛውም ሳይት በረጅምም ጊዜውን በአጭር ጊዜ ተፈጸሙ ለተባሉት ወንጀሎች ተጠያቂ የሚሆኑ አካል ተጠያቂ የሚያደርግ በቂ ማስረጃና መረጃ ያለ በመሆኑ እዚህ ላይ ስጋት እንዲገባን አይገባም ለማለት ፈልጋለሁ። በህገወጥ መንገድ ሲንቀሳቀሱ ነበሩ የተባሉ 14 የግል ጥበቃ ኤጀንሲዎች መታገዳቸውን የፌደራል ፖሊስ ኮሚሽን አስታወቀ። ፍቃዳቸው የተሰረዘው የግል ጥበቃ ኤጀንሲዎች ባንኮችን በመዝረፍ እንዲሁም የዋት ውንብድና ተግባርን ለማስፈጸም ሲንቀሳቀሱ በመገኘታቸው መታገዳቸው ተመልክቷል። ንስር የተሰኘው የሰው ኃይል ጥበቃ አገልግሎት፣ አጋር የጥበቃ አገልግሎት፣ ሰባቱና ልጆቹ የጥበቃ አገልግሎት በህገወጥ ተግባር ላይ ተሰማርቷል በሚል ከታገዱት 14 ድርጅቶች ውስጥ ተጠቃሽ ሆነዋል። የአንዳንዶቹ ኤጀንሲዎች ኃላፊዎች በቁጥጥር ስር መዋላቸውም ታውቋል። ዝርዝሩን ሰውነት ተመስገን ያቀርበዋል። ፌደራል ፖሊስ 14 ኤጀንሲዎች መታገዳቸውን በተመለከተ ባሰራጨው መግለጫ በኤጀንሲዎቹ ተፈጸመ ያላቸውን ወንጀሎች ዘርዝሯል። ካሳለፍነው 2012 ዓመተ ምህረት ጀምሮ እስካሁን እነዚህ የግል ጥበቃ ኤጀንሲዎች በቀጠሯቸው የጥበቃ አባላትና ተባባሪዎቻቸው ባንኮችንና የተለያዩ ድርጅቶችን ሲዘርፉና ሲያዘርፉም ቆይቷል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረት ዘርፏል፣ እንዲዘረፍም አድርጓል ብሏል። ሲቀጥል ከዚህ በተጨማሪ ተቋማቱን እንዲጠብቁበት የታጠቁትን በርካታ የጦር መሳሪያ ይዘው እንደጠፉም ተረጋግጧል። እነዚህ ተልኳቸው ውጪ እንደሚንቀሳቀሱ የተደረሰባቸው የግል ጥበቃ ኤጀንሲዎች ይህም አልበቃ ብሏቸው አሁን ባለው ወቅታዊ ሀገራዊ ሁኔታ በጁንታው የህወሓት ወንበድ የተሰጠውን ተልኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲው አስርገው በማስገባትና የጦር መሳሪያ በማስታጠቅ በህብረተሰቡ ሰላማዊ እንቅስቃሴ ላይ ጥቃት ለመፈጸም እያሴሩ መሆኑን ተደርሶበታል ያለው የፌደራል ፖሊስ መግለጫ የታገዱትን 14 ድርጅቶች ዘርዝሯል። ንስር የሰው ኃይልና የጥበቃ አገልግሎት፣ አጋር የጥበቃ አገልግሎት፣ ስባትና ልጆቹ የንብረት ጥበቃ አገልግሎት፣ ሰላም ሴኩሪቲ ሶሉሽን ኃላፊነቱ የተወሰነ የግል ማህበር፣ ኃይሌ ተክላይና ጓደኞቻቸው የጥበቃ አገልግሎት፣ ክፍሌ ጎሳዬ፣ ሀጎስና ወልደ ገብርኤል የጥበቃ አገልግሎት፣ ዮናስ ሮዛና መብርሂት የጥበቃ አገልግሎት፣ ሀየሎምና ብርሃኔ የጥበቃ አገልግሎት፣ ደመላሽ ሀፍቱና ጓደኞቻቸው የጥበቃ አገልግሎት፣ ህሉፍና ሀሎፍም የጥበቃ አገልግሎት፣ ዋልታ የጥበቃ የሰው ኃይልና ኮሚሽን ኃላፊነቱ የተወሰነ የግል ማህበር፣ ሴፍ የጥበቃ አገልግሎት፣ አትላስ ጠቅላላ አገልግሎት፣ ጎህ የጥበቃ አገልግሎት፣ ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸውን እንዲያቆሙ የተወሰነና እስካሁንም ባለው አገር የማተራመስና ህገወጥ ስራቸው በህግ የሚጠየቁ መሆኑን እየገለጽን ስማቸው ከላይ የተገለጸው የጥበቃ ተቋማት በአስቸኳይ ስራቸውን አቁመው ለፌዴራል ፖሊስ ኮሚሽን ሪፖርት እንዲያደርጉ እናሳውቃለን። በተጨማሪም ማንኛውም የግል ሆነ የመንግስት አካል ከነዚህ የግል ጥበቃ ኤጀንሲዎች ምንም አይነት ቅጥር
እንዳይፈጽም የተከለከለ መሆኑን እንገልጻለን ያለው የፌደራል ፖሊስ መግለጫ ሲያጠቃልል ስማቸው በተገለጸው የግል ጥበቃ ኤጀንሲዎች ስር ተቀጥረው ኃላፊነታቸውን በአግባቡ እየተወጡ ያሉ ሰራተኞችን በተመለከተ ተገቢውን እይታ በማድረግ ማስተካከያ እስኪወሰድ ድረስ በተመደቡበት ቦታ የጥበቃ ስራቸውን አጠናክረው እንዲሰሩና የሚጠብቋቸው የግልና የመንግስት ተቋማት ኃላፊዎችን በተሰጠው መግለጫ መሰረት ተገቢውን ቁጥጥርና ክትትል እንዲያደርጉ ሆኖ የዕለት ለስራቸው ከፌደራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የጦር መሳሪያ ቁጥጥርና የግል ጥበቃ ተቋማት ብቃት ማረጋገጫ ዳይሬክቶሬት ሪፖርት በማድረግ ቀጣይ በሚሰጠው የስራ መመሪያዎች ብቻ ሊሰሩ እንደሚገባ በጥብቅ እናሳስባለን በማለት ፌደራል ፖሊስ መግለጫውን ቋጭቷል። ይበንዲ እንዳለም በፌደራል ፖሊስ ከታገዱት የጥበቃ አገልግሎት ከመሰጡ የግል ድርጅቶች ጋር ግንኙነት ያለው ተቋም ከሐሙስ ጀምሮ ግንኙነቱን ማቋረጥ አለበት ሲል የፌደራል ፖሊስ አስታውቋል። እነዚህ በህዋት አባላት የተመሰረቱት የጥበቃ አገልግሎት ለመስጠት ተቋቋሙት ድርጅቶች በትግራይ ከመሸገው የህዋት ቡድን ጋር በመሆን በአገር ላይ ክህደት ሲፈጽሙ የነበሩ ናቸው ተብሏል። የፌደራል ፖሊስ ህብዙ ግንኙነት ኃላፊ ጄላን አብዲ ለኢሳት እንደገለጹት ከሐሙስ ህዳር 2 ቀን 2013 ጀምሮ ከነዚህ ድርጅቶች ህገወጥ በመሆናቸው በጥበቃ አገልግሎት አብረው የሚሰሩ ተቋማት በአስቸኳይ ግንኙነታቸውን ማቋረጥ አለባቸው። አቶ ጂላን ከ200 በላይ መሰል ተቋማት ያሉ በመሆኑ ሌሎቹ ህጋዊነታቸውን ይቀጥላሉ ሲሉ ከኢሳት ጋር በነበራቸው ቆይታ ገልጸዋል። የተወሰደው እርምጃ ያው ስራውን እንዲያቋርጡ ነው። እነዚህ ህገወጥ መንገድ የሚንቀሳቀሱ የግል ጥበቃ አጀንሲዎች ስራቸውን እንዲያቋርጡና በግልና በመንግስት ተቋማት ከዚህ ቀድሞ በጡረታና ከፖሊስና ከመከላከያ በጡረታና በግብር የተቀመጡ ሰራዊት አባላት ተጨማሪ ስልጠናዎችን ከወሰዱ በኋላ ብቃታቸውን ተረጋግጦ እነሱን እየቀጠሩ የግልና የመንግስት ተቋማት የሚጠብቁ አካላት ናቸው እነዚህ። አሁን በዚህ ወቅት ግን የህወሓትን ተልዕኮ እየተቀበሉ ችግሮችን የመፍጠር ስራ ላይ የተማሩም አሉ። የሀገሪቷን የህዝብና የመንግስትን ገንዘብ ከባንኮች መዝረፍ የማዘረፍ ስራም ሲሰሩ እንደነበረና አሁንም በያዙት መሳሪያ ሌላ ተንኮል እና እኩይ ተግባር ለመፈጸም እየተዘጋጁ መሆኑን በመረጃ ስለተደረሰበት ወደ 14 የሚሆኑ እነዚህ የግል ጥበቃ ኤጀንሲዎች ስራቸውን ዛሬ በተሰጠው መግለጫ እንዲያጓርጡ ሆነዋል ማለት ነው። ማንኛውም የግል ይሁን የመንግስት ድርጅት ላይ የተጠቀሱት 14ቱን ጥበቃ አገልግሎት የሚሰጡትን ከዚህ መቅጠር አይችልም ማለት ነው ካሁን በኋላ። አቶ ጄላን በመግለጫው ላይ የተጠቀሰው እነዚህ ሰዎች መሳሪያም ይዘው ጠፍቷል ነው የታጠቁት ነው የሚባለው? አዎ። ይሄም ምንድነው ችግሩ? ልክ ገንዘብና ሀብት ገንዘብ እንዳልኩ የሀገሪቷን ንብረትና ሀብት እንደሚዘርፉ ሁሉ የሚያዘርፉና እንደሚዘርፉ ሁሉ የጦር መሳሪያዎችንም ለጥበቃ የተሰጣቸውን ይዘው የጠፉዋል። ያም ራሱ ሌላ ችግር ነው። የት እንዳደረሱ ክትትል እየተደረገባቸው ስለሆነ ወደፊት ጉዳያቸው ተጣርቶ በህግ እንዲቀርቡ የሚደረግ ይሆናል። ምናልባት መሳሪያ ይዘው የጠፉት በቀጥታ ወደ ትግራይ ሊሆን ይችላል። ገንዘቡንም ይዘው ክትትል አቅጣጫቸው ወደዚያ ነው። እኛ አሁኑ ከወቅታዊ ሀገራዊ ሁኔታ ጋርም ተያይዞ የታዩ ምልክቶችና የሚያስጠነቅቁ ዋርኒንግ ሳይኖች አሉ። ከነሱ ጋርም አያይዘን ነው ይህንን እርምጃ ልንወስድበት የቻልነው ማለት ነው። የጦር መሳሪያዎቹን ለጥበቃ የተሰጣቸው ነው፣ ግን ከጥበቃ ከተሰጣቸው ውጪ ለሌላ አላማ ለመጠቀም የታዩ አስጊ ሁኔታዎችና ምልክቶችን በተጨባጭ ስለታዩና ሌሎቹ ይዘው ስለጠፉ ነው እነዚህን የጦር መሳሪያዎች። ይህንንም እያደረገ ያለው ይሄው አሸባሪ የህወሓት ጁንታው የነሱን ተልእኮ ለመፈጸም የተሳተፉ አሉ። ከዛ ውጪ ያሉ ሰላማዊ የሆኑ ጥበቃዎች ደግሞ ልየታ በማድረግ ስራቸውን በአግባቡ የሚሰሩበት መንገድ ይመቻቻል ማለት ነው። ይህንን የሚያደርጉ ራሱን የቻለ ዳይሬክተር ስላለ ይህንን በየቀኑ ክትትል ያደርጋል፣ ሪፖርታቸውን ይቀበላል። በሰላማዊ መንገድ የሚሰሩትን ወደ መስመር መልሶ አብሮ ይሰራል ማለት ነው። ሰራተኞቹን ነው ይህንን የምለው። 14ቱ ግን ከዛሬ ጀምሮ ስራ የሚያቆሙ ናቸው ማለት ነው። አሁን እዚህ ውስጥ ስታያቸው የህወሓት ጁንታ የአክራሪውና አሸባሪ ቡድን ያለበት አብዛኛዎቹ የነሱ ድርጅት ስለሆነ እነዚህ በጣም አስጊም ስለሆኑ ስራቸውን ማቆም ስላለባቸው ነው እርምጃ የተወሰደው። አቶ ጄላን፣ በአጋጣሚ ነው ወይስ እነዚህ 14 ድርጅቶችም የህወሓት ደጋፊዎች ወይም የህወሓት አባላት የሆኑበት ምክንያት በአጋጣሚ ነው? እነዚህ ድርጅቶች ወይም ይሄ የስራ ዘርፍ ለእነዚህ አካላት ብቻ ነው የተፈቀደው ማለት እንችላለን? ከዚህ በላይ ናቸው። እንደ ሀገር እኮ በርካታ
በርካታ ነው ቁጥሩ ወደ 200 ምናምን የሚጠጋ ቁጥር ነው ያለው ከዛም በላይ የሚሆን ቁጥር ነው ቁጥሩ በጣም ብዙ ነው ከነዛ ውስጥ ነው ይሄ 14 የወጡት ማለት ነው በርካታ ቁጥር ነው ያለው በአገር አቀፍ ደረጃ ግን በሰላማዊ መንገድ ህግና ስርዓትን ተጠብቆ ለታለመለት ለተቋቋሙበት አላማ ህዝብንና መንግስትን ተቋማት በአግባቡ የሚጠብቁ ከዛም ባለፈ የአካባቢያቸውን ሰላም ሁሉ የሚጠብቁ አሉ አራይ ሆኑ አሉ እነዚህ ግን በተለያዩ ጊዜ ሪከርድ አለ በተያዘውም ሪከርድ ከተሰጠው አላማ ውጪ ወጥተው የሀገር ሀብትና ንብረትን በመዝረፍና በማዘረፍ ውስጥ የተሳተፉ አካላት ናቸው እነዚህ አሁን ከዚህ ውስጥ የወጡት ማለት ነው ሪከርድ ተይዞ ነው 14ቱ ማለት ነው በዚህ ሁኔታ ነው ስለዚህ አሁን በእነዚህ ድርጅቶች አገልግሎት የሚያገኙ ተቋማት ከዛሬ ጀምሮ አገልግሎታቸውን ወይም ግንኙነታቸውን እንዲያቋርጡ ነው ፌደራል ፖሊስ ትእዛዝ የሰጠው አሁን የሰጠው ካሁን በኋላ እነዚህ ሰዎች መከረም አይችሉ አጀንሲውን መምራትም አይችሉ በቃ ካሁን በኋላ ከነሱም ማንም ሪፖርት ምንድነው የሚያደርጉት ስራውን አቁመው ሪፖርት ያደርጋሉ ነገ ጀምሮ ለፌደራል ፖሊስ ማለት ነው ሪፖርት ባያደርጉ እና ስራውን የሚቀጥሉ ከሆነ ህጋዊ እርምጃ ይወሰዳል እሱ ብቻ አይደለም ሌሎች የሰሯቸው ህገወጥ ተግባር ስላለ በወንጀል የሚፈለጉ ስላሉ እነሱ ደግሞ ጉዳያቸው በህግ ተጣርቶ ለህግ ይቀርባሉ ማለት ነው በራያ ግንባር የተሰለፈው የህዝባዊ ወያኔ ሓርነት ትግራይ ህወሓት ልዩ ኃይልና ሚሊሻ ሰራዊት በተስፋ መቁረጥ እጅ የሰጠ መሳሪያውንም በመሸጥ ያመለጠ መሆኑ ተገለጸ። የራያ ራዩማ ዲሞክራሲያዊ ፓርቲ ሊቀመንበር አቶ አገዘው አዳሩ ለኢሳት እንደገለጹት በራያው በኩል ህወሓት ከወዲሁ ኪሳራ እየገጠመው ነው። በአየር ኃይል ድብደባ የተለያዩ ውድመቶች የደረሱበት ህወሓት በተስፋ መቁረጥ የጅምላ ግድያ እንዳይፈጽም ከፍተኛ ጥንቃቄ እንደሚያስፈልጎም ነው አቶ አገዘው የገለጹት። ቀድሞ ከነበረበት ህይወት ከነበረበት ምሽግ ሰራዊቱን እያስነሳ ከአካባቢው የሚደውሉልን ሰዎች ወደ ኮረም አካባቢ ነው እያጠናከርኩ ያለሁት ብለዋል። ከዚህ ውጭ ግን እኛ የምንለው የአካባቢው ሁኔታ ባልተለመደ ሁኔታ ህዝቡ ለምን ትለታላችሁ? እኛ ሲቸግረን አብራችሁ ትኖራላችሁ? አብረን የኖርን ሰዎች ስለሆን በዚህ ችግር መልቀቅ የለባችሁ መሄድ የለባችሁም እያለ እየለመናቸው ግን ደግሞ መንግስት የገፋፋ የሚወስዳቸው የትግራይ ተወላጆች ስላሉ ምናልባት ይሄ መጥፎ ነገር ሊያስከትል ይችላል ከሚችል ከሚል ፍርሃት ነው እንግዲህ ይህንን እያልን ያለ ነው እንጂ በተግባር ግን ገና ነው። ደግሞ ሌላው ከአላማጣ ዙሪያ አንዳንድ ወጣ ያሉ እንቅስቃሴዎች አሉ። ከከተማው ካላማጣ ወደ 6-7 ኪሎ ሜትር ርቀት ተራራዎች አሉ ወደ ሰሜን አቅጣጫ ያለ እዛ አካባቢም እዛ ተራራ ላይ ፒቲአር የሚባል ታንክ ጠምደው ወደ ከተማ አቅጣጫ ጠምደው ያንን ምናልባትም ተስፋ ሲቆርጡ ደግሞ ወደ ህዝቡ ሊተኩሱ ይችላሉ የሚባል ስጋት አለ። አሁን እዛ ምዕራብ አካባቢ ከሚታየው አንዳንድ ነገርና ከዚህ ውጭ ብዙም የተለየ ነገር የለም። አቶ አገዘም አሁን ዶክተር ደብረጽዮን የሰጡትን መግለጫ ተመልክተናል። ባለማጣ ያየር ድብደባ ተከናውኗል ነው የሚሉት የመሬት አስመላሾችም ጭምር በዛ አካባቢ ተሰልፈዋል የሚል ነገር ወቀሳ ነው ያቀርቡት ዛሬ በሰጡት መግለጫና በዛ አካባቢ መከላከያ ሰራዊትም በስፋት እንደሚገኝ ጠቅሰዋል። ምናልባት በራያ ሌሎች በተለይ በማይካድራ እንደተፈጸመው አይነት በሰሜን እዝ ላይ እንደተፈጸመው አይነት በሰራዊቱ ላይ እንዲህ አይነት ነገሮችን እየተፈጸመ ሙኖ ወይም ሊፈጸሙ ይችላሉ የሚል ስጋት አለና ከዚህ አንጻር እስካሁን ያለው ነገር ምንድነው? የተፈጸመ ነገር አለ? በዋት በኩል የተወሰደ እርምጃ? እስካሁን የተወሰደ እርምጃ የለም። አሁን እንደምትለው የተወሰደ እርምጃ የለም፣ ግን በጣም ከፍተኛ ስጋት አለ። አሁን በደጋግሚ እንደምናገረው ከዋጃ ከተማ ወደ ምዕራብ አቅጣጫ የነበረው እስከ ምራዋ ድረስ የነበረው ሰራዊት እየለጠጠ በጣም ከፍተኛ ሁኔታ ቁጥሩ ቀንሶ አንዳንድ ቦታ ላይ እንደው የመስለ የነበረው ምሽግ ሁሉ ባዶ ሆኗል። ያ ወደ ኋላ እያፈገፈገ ነው የትቤሌ ሰራዊት ወደ ኋላ እያፈገፈገ መሆኑ ከትላንትና ጀምሮ በተለይ ዛሬ ያ ሆኗል። አሁን የኛ ከዚህ በኋላ ነው እንግዲህ እኛ ስጋት ምንድን ነው ትቤሌ ሙሉ በሙሉ እየበጠጠ ሲመጣ በህዝብ ላይ ወይም ህዝብ በብዛት በሚኖርባቸው አካባቢዎች ላይ እርምጃ ሊወስድ ይችላል ነው። ትክክል ነው፣ ይሄ ተደጋግመንም ያልነው ነው። በማህበራዊ ሚዲያም ባለፈው በእናንተ ሚዲያ የተነገረ ነው። መከላከያ ሰራዊት ብዙ ስንቅና ትጥቅ ያለባቸው አካባቢዎች እዛ አካባቢ ግንባር አካባቢ ከፍተኛ ድብደባ አድርጓል። ጥሩ የሆነ በቲፒኤልኤፍ ላይ ውድመትም አድርሷል። ዛሬ ሌሊትም ግራካሱ የሚባለው ተራራ ከፍተኛ የሆነ ድብደባ አድርጓል። ሌሊቱን እነዚህ አካባቢዎች እንግዲህ የቲፒኤልኤፍ ሰራዊት ከባባድ መሳሪያዎች አድር ተዝኖባቸዋል አለባቸው የተባሉ ቦታዎች ላይ መጥቷል። ከዚህ ውጭ አሁን እኛ በተግባር አሁን የተፈጸመ ነገር ሳይሆን ሊፈጸም ይችላል በሚል ነው እንግዲህ እዛ አካባቢ እንደ ስጋት
እየታየን ያለው ወዴት አዝማሚያ ሊሄድ ይችላል አቶ አገዘ እንግዲህ ያለው ሁኔታ ተረድታችሁ ምናልባትም ከመራብ በኩል በጎንደር የመጣ ያለውን ሽንፈት ህዋት ከኤርትራ ወረራ ጋር አገናኝተውታል ለማንኛውም በዚህ በራያ በኩል ያለው ሁኔታ ምን አዝማሚያ ይኖርዋል አከባቢውን ሸሽተው ይሄዱ ነው መከላከያ ሰራዊቱ እየተጠጋ በዛም ከበባ አድርጎ ደመቀሌ የሚሄድ ነው እንዴት አይነት ሁኔታዎች ናቸው አዝማሚያው ሲታይ እንግዲህ ለማምለጥም የሚሞክሩ የህዋት ሰዎች በተለይም የራያን መስመርና ያፋርን ሊጠቀሙ ይችላሉ የሚልም ነገር ነው ከዛ አንጻርም ጥንቃቄ እንዲደረግ እየተጠየቀ ነው ምንድነው በቀጣይ ለናይ ምን ይችላል እኛ ምንድነው እያደረግን ያለ ነው አንደኛ ህብረተሰቡ እጅግ በጣም በደካ ሁኔታ ነው እየተከታተለ ያለው ከቸርቸር ደቡባዊ ጫፍ ጀምሮ መጋሌ እስከሚባለው ወጀራት ድንበር ድረስ መስመሩን ይዞ ወሽመጡን ይዞ በጣም በከፍተኛ ሁኔታ ጥበቃ ላይ ያለ ማህበረሰብ አለ አሁን ይሄ ቸርቸር እና መሆን የሚባለው አካባቢ ሚሊሻውም ከኛ መዋቅር ጋር አብሮ እየሰራ ነው ያለው እና በዛ መስመር ሊያልፉ ይችላሉ አንዳንድ ወሳኝ አካባቢዎች የመውጫ አካባቢዎች እንደው የሚሊሻ ኃይሉ ከአፋር ክልል የቀበሌ መስተዳድር ጋርና ከኛ ጋር እየተሳሰረ አንድም ኃይል ለየት ያለ አካባቢ ያውቋቸዋል የአመራሮቹንም ያውቋቸዋል የትፔሌፍ ሰዎች እዛ አካባቢ ይታወቃሉ እና እንዳይወጡ ከፍተኛ ጥበቃ እየተደረገ ነው ይሄ ማለት ራሱ የራያ ሰው ማለት እንግዲህ ከቸርቸር ጫፍ ጀምሮ እስከ መጋሌ ምናልባትም ከ40 እስከ 50 ኪሎ ሜትር ድረስ ሊሆን የሚችል ወሽመጥ ነው ይሄንን ጥሰው እንዳያልፉ በጣም ከፍተኛ ጥበቃ እያደረገ ነው ከዛ ቀጥሎ የአፋር ልዩ ኃይልም አለ የአፋር ማህበረሰብ አለ ከዚያ በላይ ደግሞ የመከላከያ ሰራዊት እና የአፋር ልዩ ኃይል ወደ ሰሜን አቅጣጫ ወደ መቀሌ ጥግና ከዛ በላይ ያው መንግስትም ያው በቂ ጥበቃ ያደርጋል ብለን እንጠብቃለን በዚህ መስመር ጥሩ ነው የተደራጅቶ የሚጠብቅ ኃይል ከአፋር ጋር እየተነጋገረ አንዳች የሆነ ኃይል አጥፊ ኃይል በዛ በኩል እንዳይጠፋ እንዳይሾልክ ክትትል እያደረገ ያለ ኃይል አለና ይሄ መስመር የተሻለ ዝግጅት ያለበት ነው ብለን እናስባለን የከበባውን በተመለከተ የአሁን የኢትዮጵያ መከላከያ ሰራዊት በሁለት አቅጣጫ ከምዕራብ አቅጣጫ እየመጣ ነው የሚል መረጃ ነው እንግዲህ ያለን በወፍላ በኩል ዛታ የሚባል አለ አለፍ ብሎ ደግሞ ከማይቻው ጀርባ አበርገል የሚባል ወረዳ አለ ከአበርገል የሚባል ወረዳ እንደዚሁ ወደ ታች በምዕራብ በኩል ወደ መቀሌ የተጠጋ ነው የሚል መረጃ አለን በዚህ አሁን የደቡቡ ወይ ደግሞ በራያ በኩል ያለው ኃይል ወደዛ እየቀነሰ እየሄደ ያለው በላይ በኩል በምዕራብ በኩል እየመጣ ያለው ኃይል በጣም ከፍተኛ ግፊት እያደረገ በመሆኑ ምክንያት ነው ይሄኛው እየቀነሰ እየነቀለ እንደውም የምንሰማው ምንድነው ልዩ ኃይሉ እና ሚሊሻው መሳሪያውንም ወደ መሸጥ ደረጃ ላይ እየደረሰ ነውና ይሄ እንግዲህ በጣም ከፍተኛ በተለይ ምስራቁ ፓርት የአፋር ድንበር በጣም ከፍተኛ የሆነ የወታደር የቲፒኤልኤፍ ሰራዊት ኮንሰንትሬሽን ያለበት ስለሆነ ወደ መጨረሻው አካባቢ እንግዲህ ከፍተኛ የሆነ ስጋት ይኖራል የሚል ፍርሃት አለን እስካሁን ግን እንግዲህ ረጅም ነው ከዞብል የሚባለው የቆቦ ወረዳ ጫፍ ጀምሮ እስከ ወጀራት ጫፍ ማለት በጣም ከፍተኛ የሆነ ሜዳ ነው በጣም ረጅም ነው እንዳልኩ ወደ ምናልባትም ወደ 50 ኪሎ ሜትር አካባቢ ሊሆን ነው ከዛ በላይም ሊሆን የሚችል ነው እና ይህን ሁሉ ሜዳ የመውጣትም ጥሶ የመሄድም እድል ስለሚኖረው እዚህ ላይ ከፍተኛ የሆነ ፎርስ ሊኖር እንደሚችል ነው እኛም የምንገምተው በጣም አመሰግናለሁ አግዘው አመሰግናለሁ በሳ ተመልካቾቻችን ዜናዎቹ እነዚህ ነበሩ ከቴክኒሻኖቹ ሰውነት ተመስገን ሱራፊል ተዛዙ ጋር መሳይ መኮንን ከዋሽንግተን ዲሲ ተነስተናል